ዛሬ ይዘንላችሁ የቀረብነው ስለ ባትሪ ነው። የሞባይሎ ባትሪ ቶሎ ቶሎ እያለቀ ተቸግረ ይሆናል። ለዚህ መፍትሄ ይሆናል ያልናቸው መልሶች ይዘን ቀርበናል። አብራችሁን ቆዩ። የሞባይላችንን ባትሪ ጊዜ ቆይታ ለመጨመር የሚረዱ 10 መንገዶች። አንደኛ፣ ብላክ ዋልፔፐር። ብላክ ዋልፔፐር ወይም ጥቁር ዋልፔፐር ማድረግ ስልካችን ላይ በከፍተኛ ሁኔታ የባትሪ መጠናችን ይጨምርልናል። ለምን? ስክሪናችን በተለይ የሳምሰንግ ስልኮች ብርሃን እንዲሰጥ ማድረግ የሚችለው ከለርድ ፒክስል ለሆኑት ነው። ስለዚህ ስክሪናችን ላይ ወይም ዋልፔፐራችን ላይ ብላክ ወይም ጥቁር ዋልፔፐር ተጠቀምን ማለት የብራይትነስ መጠኑ በጣም በከፍተኛ ሁኔታ ይቀንሳል። ስለዚህ ለረጅም ሰዓት ባትሪያችን መጠቀም እንችላለን ማለት ነው። ሁለተኛ፣ ዶንት ሌት ዩር አፕ ፌል ቢሃይንድ ዘ ታይም። ምን ማለት ነው? ያሉንን አፖች ቶሎ ቶሎ አፕዴት ማድረግ አለብን። ምክንያቱም አንድ አፕሊኬሽን አፕዴት ሆነ ማለት ወይም ዴቨሎፐሮች አፕሊኬሽናቸውን አፕዴት ሲያደርጉ የባትሪና የሚሞሪ ቆይታቸውን እንዲጨምር ወይም የባትሪና የሚሞሪ ፍጆታቸው በጣም እንዲቀንስ ተደርጎ ነው የሚሰሩት። ስለዚህ ስልካችን ላይ ያሉት አፕሊኬሽኖች አፕዴት የሆኑ ከሆኑ የባትሪ የሚጠቀሙት የባትሪ መጠንና የሚሞሪ መጠን በጣም ዝቅተኛ ነው ማለት ነው። ስለዚህ በቻልነው መጠን አፕዴት የሆነ አፕ መጠቀም አለብን ማለት ነው። ሶስተኛ፣ ዩዝ ዘ ላይት ኦር ጎ ቨርዥን ኦፍ ዘ አፕ። ምን ማለት ነው? እያንዳንዱ አፕሊኬሽን ሲሰራ ወይም ዴቨሎፕ ሲደረግ ላይት ቨርዥን ወይም ጎ ቨርዥን ይባላል። ለምሳሌ ፌስቡክን ብናይ ፌስቡክ በብዙ አይነት መንገድ መጠቀም ትችላላችሁ። በኦፔራ ተጠቀሙ ትችላላችሁ ወይም ራሱ ኤፍ የሚለውን አፕሊኬሽን ተጠቀሙ ትችላላችሁ። ግን ፌስቡክ ላይት የምትላለች ነጭ ሆና መሀሏ ብቻ ሰማያዊ ሆነች ፌስቡክ ላይት የምትል አፕሊኬሽን እሱን ስትጠቀሙ በከፍተኛ ሁኔታ የባትሪ መጠናችን ወይም የባትሪ ፍጆታው በጣም ዝቅተኛ ነው። ስለዚህ ከዛ ተጠቃሚ መሆን እንችላለን። ሁላቸውም አላቸው። ፌስቡክም ሜሴንጀርም ኢንስታግራምም አለው። ሊንካቸውን ወይም ዳውንሎድ ማድረግ ከፈለጋችሁ ሊንካቸውን ዲስክሪፕሽን ላይ አስቀምጥላችኋለሁ። ሊንኩን ተጭናችሁ ዳውንሎድ ማድረግ ትችላላችሁ። ስለዚህ እነሱን መጠቀም በከፍተኛ ሁኔታ የባትሪ መጠናችን ለረጅም ሰዓት እንዲቆይ ማድረግ ያስችለናል ማለት ነው። አራተኛ፣ ዶንት ዩዝ አውቶ ብራይትነስ። ምን ማለት ነው? የብራይትነስ መጠናችን በጨመርን ቁጥር የባትሪ ቆይታው በከፍተኛ ሁኔታ ይቀንሳል። ስለዚህ ምንድነው ማድረግ ያለብን? የብራይትነስ መጠኑን በጣም መቀነስ አለብን ወይም ወደ ዜሮ ማምጣት። ለአይናችንም በጣም መጥፎ ነው። ስለዚህ ወደ ዜሮ ማምጣት አለብን። እሱም ባረግን ቁጥር በከፍተኛ ሁኔታ ይሄ ባትሪ ቆይታችን ለረጅም ሰዓት ይሆናል ማለት ነው። አምስተኛ፣ you don't need to be connected 24 or 7። ምን ማለት ነው? ስልካችን ላይ ብሉቱዝ ዳታ ሊሆን ይችላል፣ ዋይፋይ ሊሆን ይችላል። ከተጠቀምንባቸው በኋላ ወዲያውኑ ኦፍ ማድረግ አለብን። ብሉቱዝ ኦን አድርገን ለረጅም ሰዓት ማቆየት በከፍተኛ ሁኔታ ባትሪ ይጠቀማል። ስለዚህ አሁንም ለረጅም ሰዓት አይቆይልን ባትሪያችን ማለት ነው። ዳታም ሊሆን ይችላል፣ ዋይፋይም ሊሆን ይችላል። ወዲያውኑ እንደተጠቀምን ኦፍ ማድረግ አለብን። ሎኬሽንም ሊሆን ይችላል፣ ጂፒኤስም፣ ሁሉንም ኦፍ ማድረግ በጣም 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 ጠቃሚ ነው። ስለዚህ በከፍተኛ ሁኔታ የባትሪ መጠን ለመቀነስ የባትሪ መጠን ለመጨመር እነዚህን አፖች ኦፍ ማድረግ አለብን ማለት ነው። ስድስተኛ፣ አውቶ ሲንክ። ምን ማለት ነው? አውቶ ሲንክ ማለት ስልካችን ላይ ያሉ አፕሊኬሽኖች ፌስቡክ፣ ጂሜል ወይም ሌሎች አፕሊኬሽኖች አካውንት ያላቸው አፕሊኬሽኖች ከስልካችን ጋራ ኢንቴግሬት ይሆናሉ። ከስልካችን ጋራ ኢንቴግሬት መሆናቸው ጥቅም አላቸው። ነገር ግን በባትሪ ጉዳይ ግን ባትሪያችን መጠን እንዲቀንስ ያደርጋሉ። ስለዚህ እንዴት አድርገን ነው የምናጠፋቸው? መጀመሪያ ሴቲንግ ውስጥ እንገባለን። ሴቲንግ ውስጥ ከገባን በኋላ አውቶ ሲንክ የሚላል ዝርዝር ውስጥ። ስለዚህ አውቶ ሲንክ የሚለውን ከነካን በኋላ ሄደና ኦፍ እናደርገዋለን ማለት ነው። ሰባተኛ፣ ሲ ዋት ኢዝ ሳኪንግ ዘ ሞስት። እያንዳንዱ አፕ ምን ያክል የስልካችን ባትሪ እየተጠቀመ እንደሆነ ማየት እንችላለን።
ካየም በኋላ በጣም በከፍተኛ መጠን ወይም በፐርሰንት ነው የሚያስቀምጥልን በከፍተኛ ፐርሰንት የስልካችን ባትሪ እየተጠቀመ ያለውን አፕ ማስወገድ ወይም በሌላ አፕ መተካት ያስፈልጋል ማለት ነው። እንዴት አድርገን ማየት እንደምንችል አሳያችሁ። መጀመሪያ ሴቲንግ ውስጥ እንገባለን። ሴቲንግ ውስጥ ከገባን በኋላ ዝርዝራቸውን ወደ ታች ስክሮል እያደረግን ስናይ ባትሪ ሚል እናገኛለን። ከዛ ባትሪ ሚለውን ስንነካው እያንዳንዱ አፕሊኬሽን ምን ያክል የባትሪ መጠን እየተጠቀመ እንደሆነ ማወቅ እንችላለን ማለት ነው። ስለዚህ በከፍተኛ መጠን እየተጠቀመ ያለውን በመንካት አንኢንስታል እናደርገዋለን ወይም ከሞባይላችን እናስወግደዋለን ማለት ነው። ይሄን በማድረግ በከፍተኛ መጠን የሞባይላችን ባትሪ ለረጅም ሰዓት እንድንጠቀም ይረዳናል ማለት ነው። 8ኛ ዩዝ ፓወር ሴቪንግ ሞድ። ከስሙ እንደምንረዳው ፓወር ሴቪንግ ሞድ ማለት የኃይል መቆጠብ ማለት ነው። ስልካችን ኃይል እንዲቆጥብ ማድረግ ማለት ነው። ይሄ ፓወር ሴቪንግ ሞድ ማንኛውም ስልክ ላይ ያለ ሴቲንግ ነው። ስለዚህ ሴቲንግ ውስጥ በመግባት ማስተካከል እንችላለን ማለት ነው። እንዴት አድርገን እንደምናስተካክል ላሳያችሁ። መጀመሪያ ሴቲንግ ውስጥ እንገባለን። ሴቲንግ ውስጥ ከገባን በኋላ እታች ላይ ፓወር ሴቪንግ ሞድ የሚል እናገኛለን። ከዛ እሱን በመንካት ቀጥታ ፓወር ሴቪንግ ሞድ የሚለውን ስንነካው ኦን ወይም ኦፍ የሚል አለ፣ ኦን እናደርገዋለን ማለት ነው። ፓወር ሴቪንግ ሞድ ኦን ሆነ ማለት በከፍተኛ ሁኔታ የባትሪ መጠናችን ለረጅም ሰዓት ይቆያል ማለት ነው። 9ኛ ሪሙቭ ኦን ስክሪን ዌጅ። ዌጅ ማለት ቪዲዮ ላይ እንደምትመለከቱት ስልካችን ላይ ከዋልፔፐሩ ላይ የዌዘር ኮንዲሽን ሊሆን ይችላል፣ ሰዓት ሊሆን ይችላል፣ ሌሎች ነገሮችን ማስቀመጥ ማለት ነው። ስለዚህ እነሱ ማስቀመጥ በከፍተኛ ሁኔታ ባትሪውን ይጎዳዋል። ስለዚህ እነሱን አለማድረግ፣ ሪሙቭ ማድረግ፣ ንጹህ ማድረግ ስልካችን ዌጅ አለመጠቀም በከፍተኛ ሁኔታ ባትሪ ለረጅም ሰዓት እንዲቆይ ይረዳዋል ማለት ነው። 10ኛ ቻርጅ ዩር ፎን ቢፎር 10%። አብዛኞቻችን የስልካችን ባትሪ 0% ካልደረሰ ቻርጅ አናድርገው። ይሄ ደግሞ በከፍተኛ ሁኔታ የስልካችን ባትሪ ይጎዳዋል። ምክንያቱም አብዛኞቹ የስማርትፎን ስልኮች ባትሪያቸው ከሊቲየም አዮን ነው የሚሰራው። ይሄ ደግሞ ሪሳይክል እያደረጉ ነው የሚጠቀሙት ማለት ነው። ስለዚህ 0% ባደረግነው ቁጥር በ50% የስልካችን ለረጅም ሰዓት የሚቆይበትን እየቀነስ ነው ማለት ነው። ስለዚህ ስልካችን ቢያንስ ከ10% እስከ 25% በሚሆንበት ሰዓት ቻርጅ ላይ መሰካት በጣም በከፍተኛ ጠቀሜታ አለው። እንደነገርኳችሁ በ50% የባትሪውን ላይፍ ይጨምርልናል ማለት ነው። እነዚህ 10 ማስተካከያዎችን ካደረግን በከፍተኛ ሁኔታ የስልካችን ባትሪ ለረጅም ሰዓት ይቆይልናል ማለት ነው። ቪዲዮ ከተመቻችሁ ላይክ አድርጉት፣ ሰብስክራይብ በማድረግ ቤተሰቡ ነው።